Basma'ah Arabasma'ah Wawad Waman Faskadrus Ahadu Wa'amlak Amin. Kewara Abba'achin Kutu Abba'achin Awuna Samuel Yawahayun Nakawabiru Hagara Sukat Lika Papas Ia Kedus Sinodos Aban Kemura Patacin Malaka Gendat Banda Tairahu Ia Hagara Sukat Acin Wan Saraskaj Kemura Patacin Malaka Hiwat Abba Wilde Yesus በተክላይ በመንበረ ፓትርያርክ ተክላይ ቤተ ክህነት የሕዝብ ግንኙነት መምሪያ ኃላፊ የተከበራችሁ ሊቃውንተ ቤተ ክርስቲያን ማህሌታውያን በአገልግሎቱ ዘርፍ የምትመስሉኝ ሰባኪያን ወንጌል መምህራን ወመዘምራን ለታሪኩ ምስጢር የተፋጠናችሁ ወንድሞች ዲያቆናት እንዲሁም እግዚአብሔር አምላክ ወዶና ፈቅዶ ለድህነት ለፈውስ ለበረከት ወደዚህ ቅዱስ ስፍራ በፍቅሩ የጠራችሁ በፍቅሩ የሰበሰባችሁ ውድ የእግዚአብሔር ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት ልጆች ሁላችሁ በወደደንና ባከበረን እስከ ሞት በታመነን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? ድምጻችሁ አይሰማም እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ቸርነቱ የማያልቅበት ምህረቱና ይቅርታው የበዛ የአባቶቻችን የቅዱሳን አምላክ ልዑለ ባህሪ አምላካችን እግዚአብሔር በእድሜያችን ላይ ለንስሐ ይህችን ቀን ጨምሮ ስለሰጠን ስሙ ለዘላለም የተመሰገነ ይሁን። እንኳን በዚህ ችለት አላቂቷ ቀን አምላካችን እግዚአብሔር በሰላም በጤና በፍቅር ሰብስቦ አደረሰን አደረሳችሁ። የተከበራችሁ የእግዚአብሔር ቤተሰቦች እግዚአብሔር እርሱን የምናመልክበት እርሱን የምናወድስበት እርሱን የምንቀድስበት ከእርሱ ጋር የምንነጋገርበት ተጨማሪ ቤተ ክርስቲያን ስለሰጠን እግዚአብሔርን ልናመሰግነው ይገባልና ሴቶች በደልታ ወንዶች በጭብጨባ እግዚአብሔርን አመስግኑ። ቤተ ክርስቲያን ነው የሰጠን ያንሳል በምስጋና። ባሉን የአምልኮት ቦታዎች ላይ ተጨማሪ የአምልኮት ቦታ ነው የሰጠን ክብር ምስጋና ለስሙ ይሁን። አሁን በተለይ በዚህ ባለንበት አስቸጋሪ ዘመን ቤተ ክርስቲያን እንደ ችቦ በመትነድበት ካህናት በመቅደሱ በሚታረዱበት ክርስቲያኖች ማተባቸው የታየ በሚሳደዱበት በዚህ ክፉ ዘመን ስለተቃጠሉት ስለፈረሱት አብያተ ክርስቲያናት ስናለቅስ ስናዝን ስናነባ በባዕድ አገር እግዚአብሔር አመቻችቶ እርሱን እንድናመልክ ይህን የመሰለ ቤተ መቅደስ ስለሰጠን በድጋሚ አመስግኑት እግዚአብሔር። አምላካችን እግዚአብሔር ክብር ምስጋና ይግባው። አሜን። እንኳን አደረሳችሁ።
እንግዲህ ፕሮግራማችንን አጠራጥር ያደረግን በጊዜ ፕሮግራም አማራ ግብራችንን ለመቋጨት ሞክራለን። አምላካችን እግዚአብሔር ሁላችንን ይርዳ። በመጀመሪያ በዛሬው ዕለት በዚህ በኮሎምበስ እኔንም እናንተንም በኮሎምበስ ዙሪያ ያሉ ሊቃውንትንም ተገናኝተው አብረው የደስታችን ተካፋዮች ለመሆን ረጅም ማይል ሳይገድባቸው ርቀቱ ሳያስጨንቃቸው አንደኛ የቤተ ክርስቲያን ፍቅር በሁለተኛ ደረጃ ደግሞ የኛ የወንድሞቻቸው ፍቅር አስገድዷቸው ጨለማውን ጥሰው በመካከላችን ለተገኙ እንግዶቻችን አንድ ያመስግኑ ለእግዚአብሔር። እግዚአብሔር ታላቅ ነው። ከአይምሯችን በላይ ከህሊናችን በላይ የረቀቀ ታምራዊ ስራውና አሰራሩ ሳይለየን ዛሬ ደግሞ ሌሊቱ ሙሉ ሊቃውንቱ ማህሌቱን አድምቀው እንደ መላእክቱ ከእግዚአብሔር ጋር ተገናኝተው ጅግ በጣም ደስ የሚል አገልግሎት ነው ያደረውትና ሊቃውንቱን እልል ብላችሁ አመስግኑ። እግረ መንገዴን ለመግለጽ ያህል በዛሬው ዕለት ጅግ በጣም የምወዳቸው የማከብራቸው ኢትዮጵያም በነበርንበት ሰዓት ልዩ ቁርኝት ስለነበረን ባላሰብነው መንገድ ባልጠበቅነው መንገድ የመንበረ ፓትርያርኩ የጠቅላይ ቤተ ክህነቱ የመምሪያ ኃላፊ መላከ ሕይወት አባ ወልደ ኢየሱስ ሳይነግሩ መጣለው ሳይሉ ኔም አሜሪካ መኖራቸውንም መምጣታቸውንም አላውቅም እውነት ለመናገር ድንገት ከቤተ መቅደሱ ተከስተው ሳያቸው አይኔን ማመን አቃተኝና የዚህ ደስታ ተካፋይማ መሆን አለብኝ ብለው ድካም ሳይበግራቸው እጅግ በጣም ከምንወዳቸውና ከምናከብራቸው ወንድሞቻችን ጋር ሌሊቱን በመኪና ሲመጡ አድረው ልክ በማህሌቱ ሰዓት በመቅደሱ ተገኝተው አስደንግጠውናል አስደስተውናልና ቅዳሴውን የመሩልን እሳቸው ናቸው። ባካችሁ ልብራችሁ አለች። መላእክቱ ባክሁት ድግግሮ ለህዝብ ይታዩ አውቋቸው አላችሁ። የናባት እንደምትለው እንግዲህ አውቋቸው አላችሁ። ለቤተ ክርስቲያን በእውነት ሽንጣቸውን ገትረው በፊታቸው ያለው መድ በፊታቸው የተጋረጠው የጦር መሳሪያ ሳያስደነግጣቸው በቤተ ክርስቲያን ያልደራደርም ብለው አንደበተ ርቱዕ ናቸው። ስንቶቹን እንዳዋረዱ ስንቶቹን እንዳሳፈሩ ስንቶቹን እንደበተኑ ሁላችንም እናውቃለንና የቤተ ክርስቲያን አምላክ ይጠብቅልን ብላችኋለሁ። ፍቅሬን ለመግለጽ በዚህ ህዝብ መካከል ጅግ በጣም ወደውታለሁ በጣም አከብሮታለሁ። እንደዚህ አይነት ሰርፕራይዝ በእውነት አንዳንድ ፕሬሸር ያለበት ሰው ይወድቃል። ደግነቱ እግዚአብሔር ከብዙ ነገር ተጠብቆን ስካውን መዳኒት አንወስድም። ነገር ግን በጣም ትልቅ ሰርፕራይዝ ነው ያደረጉንና እግዚአብሔር ረጅም እድሜ መልካም ጤንነትን ያድልልን። ታቸውን ለመመለስ ያብቃ። እንግዲህ ሌሎቹም ደግሞ ከክቡር ስራ አስኪያጁ ጀምሮ መላከ ገነት በለጠ ይረፉ የሚኖሩት በሴንት ዲዩስ ነው። የቤተ ክርስቲያን ጉዳይ ነው። በሀገረ ስብከቴ የምመራው ቤተ ክርስቲያን እንደዚህ ስትሰፋ ስትበዛ ማየት ደስታዬ ነው። ምንም እንኳን ብዙ መርሃ ግብር ቢኖረኝም አልቀርም ብለው እሳቸው ማታ 11:30 PM ላይ ነው የገቡትና በእውነት ምስጋናችን ከፍ ያለ ነው። አመስግኑ። ምስጋና ለስሙ ይሁን። እንደገና እንደዚሁ መላከ ብርሃን ቀሲስ አበበ የሚኖሩት በሱፎንስ ሳውዝ ዳኮታ ነው። እጅግ በጣም የፍቅር ሰው ናቸው። ሁልጊዜ በሀዘናችንም በደስታችንም ተለይተውን አያውቁም። አሁንም
እዚህ አንድ ነገር የምነግራችሁ የሁሉም መታየት ሊቃውንት አንድ ወጪ አላወጣንምኛ በራሳቸው ወጪ ነው እዚህ የመጡት ተባካቹ አመስግኗል እዚህ ነው ስለዚህ ማለት ወራን በራሳቸው የአየር ትኬት ቆርጠው የዚህ ክብር ተካፋይማ መሆን አለብኝ ብለው ገስግሰው ኮሎምበስ ተገኝተው አስደስተውናል ጅግ በጣም በቤተክርስቲያኒቱ ትምህርት የደከሙ ቅን ያዋቂ የቅዳሴ መምህር ጅግ በጣም ፈጣንና ደከመኝ ሰለቸኝ የማይሉ ሁላችንም እናከብራቸው ትልቅ አባት ናቸው እኔ ደግሞ በተለይ ከህፃንነት የጀመሩ በአዋሳ ቅዱስ ስላሴ ቤተክርስቲያን ሲያገለግሉ ስለማውቃቸው ያ የልጅነት አንተ እንኳን ልጅ ነው ብለው አልናቁ ቀጥታ አመጣ የደስታችን ተካፋይ ነው የሆኑትና ባካቸው አመስግኑ አምላካችን እግዚአብሔር ክብር ምስጋና ይግባው በቅርቡ ነው የመጡት ሊቀ ጠበብት በእውነት ማህሌቱን እንዴት አድርገው እንዳሳመሩት ሌሊቱን እጅግ በጣም በሚያምር ተሰጦ በቤተክርስቲያኒቱ ትምህርት የደከሙ የድጓ መምህር ናቸው ሀገረ ስብከታችንም እድለኛ ነው ከተማችንም እድለኛ ነው እና አሁን እሳቸው በቅርቡ ነው የመጡት የዚህ ደስታ ተካፋይ መሆን አለብኝ ብለው ሌሊቱን ሰንጥቀው መጥተው ማህሌቱን ሲያደምቁልን ያደሩትና አሁን የሌተን ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን አገልጋይ ናቸው በእውነት እልል ብላችሁ አመስግኑ የጌታ ባርኮት መንገድ ላይ እንዳልፎት ቆም ብሎ ይታያል ቆም ብሎ እባችሁ እስቲ ሌላ ማለት ዳንኦ ቅዱስ ያሬድ ናቸው በእውነት እግዚአብሔር ክብር ይስጠልን ሊቃውንቱን ያኖርልን እግዚአብሔር ፍቅር ይስጠን ከምንም በላይ የሚበልጠው ፍቅር ነው ይህን ሁሉ የሰበሰበው ፍቅር የእግዚአብሔር ልጅ እንደገና ደግሞ በመቀጠል መሀል ላይ የምታዩቸው ሊቀ ማእምራን ዮሐንስ ቀሲስ ዮሐንስ ለማ በቨርጂኒያ ደብረ ከርቤ ቅድስት ማርያም ቤተክርስቲያን መስራችና አገልጋይ ናቸው። እሳቸው ደግሞ እንደዚሁ ይሄንን በዓል ይሄንን ደስታ ተካፋይ መሆን አለብኝ ብለው እንደው ምንም ነገር ሳይበግራቸው በመካከላችን ተገኝተው ሲያገለግሉን ነው ያደሩት። በጣም የምንወዳቸው ወንድማችን ናቸው። የነገረ መለኮት ምሩቅ ናቸው፣ ምሁር ናቸው። እሳቸውን እልል ብላችሁ አመስግኑ። መጋባይላ ቀሲስ ስንታየው የሚኖሩት በሚኒሶታ ጸራሪያን ቅድስት ስላሴ ቤተክርስቲያን ነው የሚያገለግሉት። በዚህ በነገረ መለኮት ትምህርት ቤት በቴዎሎጂ በቅድስት ስላሴ ዩኒቨርሲቲ ማብረን ነበር። አሁን ደግሞ ያ የትምህርት ቤት ትዝታቸው ሁልጊዜ ሳይረሱ ሳይዘነጉ የዚህ ፍቅር ተካፋይ መሆን አለብኝ ብለው ብዙ ነገር እያለባቸው አሁን በመካከላችን ተገኝተው ሲያገለግሉና ያደሩት በመቀጠል የስብከት ወንጌሉን አገልግሎት የሚሰጡን እሳቸው ናቸው። እስኪ ባካቸው አመስግኑ። ክብር ምስጋና ለስሙ ይሁን። አጥላያት ደግሞ መምህር ብርሃኑ ናቸው። ተጣቋቸው በቅዱስ ራይል ቤተክርስቲያን ሳቸው በቅርብ ላይ መጡት። እጅግ በጣም ሀገረ ስብከታችን እድለኛ የሆነ ነው መራከ ገነት እንዳሰመው እንደተመኘነው ሊቃውንቱ በሙሉ እየመጡ ኮሎምበስ ኦሃዮ እንደው እየወረሯት ነው የሚለው ቋንቋ ጥሩ አይደለም እያጥለቀለቋት ነው በእውነት እልል በሉላቸው። እሳቸው ልክ በቃ እንዴት ደራን ድባለቤት ቢደግመኝም ብለው መጥተው ማህሌቱን ቀጥ አድርገው እየመሩት ነው ያደሩና ለእሳቸው ረጅም እድሜ መልካም ጤንነትን ያደሉ የአቋቋም መምህር ናቸው። እሳቸው ደግሞ የኛው የድጓም ያኛው አቋቋም የቀሌው የሌለ ጾመ ድጓ የሁሉም የመጽሐፍ የአዲሳቱ የብልያቱ ገና ይመጣል ወደዚህ። እኛ ብቻ እግዚአብሔር ፍቅር ይስጠን ባካችሁን። እግዚአብሔርን እያመሰገናችሁ በመቀጠል መምህር ልዑለ ቃል በሴንሴናቲ ቅድስት ኪዳነ ምሕረት ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ ናቸው። እሳቸው ወንድማዊ ፍቅራቸው በልጦባቸው በእውነት የቤተ ክርስቲያኒቱ እጅግ በጣም የደከሙ በቅዱስ ጳውሎስ ትምህርት ቤት ምሩቅ ናቸው።
የነገረ መለኮት ብሩክ ናቸው። መጽሐፍትን በመጽሐፍ ክርስቲያኖችን ሲያገለግሉ ወደ ንስሐ ሲጠሩ የቆዩ ናቸው። አሁንም በመጽሐፍ ላይ የሚገኙ ናቸው እና እንደነዚህ አይነት ሊቃውንትን እግዚአብሔር ያብዛልን። እልልብላችሁ አመስግኑ። እንደዚሁ ደግሞ ወንድማችን አባታችን ቀሲስ ጌታቸው እሳቸው በሴንሴናቲ ቅድስት ኪዳነ ምሕረት ቤተክርስቲያን ለረጅም ዘመን ደከመኝ ሰለቸኝ ሳይሉ ያገለገሉ አባታችን ናቸው። እሳቸውንም እልል ብላችሁ አመስግኑ። በመቀጠል ደግሞ ካህን ሆነው ሳለ በዲቁና ገብተው ዛሬ ያገለገሉን በጣም የምንወዳቸው እጅግ በጣም የምናከብራቸው የእኔ ታያሬድ ልጅ ቀሲስ ሊቀ ብርሃናት ቀሲስ ሄኖክ ያሬድ በሚኒሶታ ጽራራያ ቅድስት ስላሴ ቤተክርስቲያን የሚያገለግሉት ዛሬ የደስታችን ተካፋይ ለመሆን አብረው እዚህ ተገኝተው እጅግ በጣም ሲያስደስቱ ነው ያደሩትና ክህነቱን ይባርክ ብላችሁ አመስግኗል። እግዚአብሔር ያክብርልን። አሁን ደግሞ እንደገና ወደዚህ ልመለስ። የሩቅ የሩቁን እያስቀደሙ ነው መለሳለ ወደ መላከ ኃይል አባ ኃይለ ጊዮርጊስ ደግሞ በክሊቭላንድ ቅድስት ማርያም ቤተክርስቲያን አስተዳዳሪ ናቸው። እሳቸው እንደዚሁ ከክሊቭላንድ እንዴት እምዬ ቤተክርስቲያን ስትበዛ እምዬ ቤተክርስቲያን ስትሰፋ እንዲሁ ድራይቨር አድርጌ መሄድ ባልችል እንኳን ድራይቨር ለምኜ እመጣለሁ፣ ድራይቨር ባላገኝ እንኳን ኡበር ከፍዬ እመጣለሁ ያሉ ይገርማቸዋል። እና እባካቸው አመስግኑ ልንኛ ይችን ከላይ የደረኳትን ደግሞ የምታመር ይችን ልብስ በስጦታ መልክ ነው ይዘውልኝ የመጡትና ስለ ስጦታቸው ምስጋና አለ። ክብር ምስጋና ለስሙ ይሁን። ሌላው ሁላችንም እንደምናውቀው ሊቀሮያን ሀብቴ ኩሩ በዚህ በከተማችን ደከመኝ ሰለቸኝ ሳይሉ እግዚአብሔርን የሚያገለግሉ ንቁ አገልጋይ ናቸው። ያለ መሰልቸት የሚያገለግሉ ናቸው። ግን አሁን ትንሽ በደረሰባቸው ህመም ምክንያት ወደ አገር ቤት ሄደው ጸበሉን ሕክምናው ሲከታተሉ ቆይተው በጣም ወደ 5 ወር 6 ወር ነው የቆዩት እና ያንን ሁሉ አድርገው ዛሬ አይ ምንም ባይሻለኝም ጨርሼ ባልድንም እንኳን ተመልሼም ቢሆን እመጣለሁ እንጂ በኮለምበስ ይቺ ቤተክርስቲያን ስትመረቅ የለፋውባት የደከምኩባት ቤተክርስቲያን ለዚህ ስትደርስ እዚህ አዲስ አበባ ልቀመጥም ብለው እሳቸውም ድንገት መጥተው ሰርፕራይዝ አድርገውናል እና ልል ብላችሁ አመስግኑ። እግዚአብሔር ፈጽሞ ይማርልን በሏቸው። አምላከ ቅዱስ ዮሐንስ ይፈውስልን። ሸንኮራ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ ያለበት ሸንኮራ ዮሐንስ ሄደው ሱባኤ ይዘው ሲጠመቁ ቆይተው ነው የመጡት። ለውጥ አይተናል ፊታቸው እና ይህን ያደረገ አምላከ ቅዱስ ዮሐንስ ክብርና ምስጋና ለስሙ ይሁን። አምላካችን እግዚአብሔር ይክበር። እንግዲህ ዛሬ እንደነገርኳችሁ መጥምቀ መለኮት ቅዱስ ዮሐንስ በሕፃንነቱ የእናቱን ነውር አሽቀንጥሮ የጣለ የአባቱን ዲዳነት የፈወሰ የፈታ ዛሬም በሸንኮራ ዮሐንስ ጎባጣው የሚቀናበት ቃል ኪዳኑ ጽኑ የሆነ አይነ ስውራን የሚበሩበት ለምጻሞች የሚነጹበት በደዌ የተመቱ ሰዎች የሚፈወሱበት አንካሳው በምርኩዝ በካሬዛ ሄዶ እየሮጠ የሚመለስበት የእግዚአብሔር ታምራት ያልተለየው እጅግ በጣም ጻድቅ ሐዋርያ ባህታዊ የሆነ መጥምቀ መለኮት ቅዱስ ዮሐንስን እዚህ ኮለምበስ ላይ በመምጣቱና በዚህ መልክ በመከበሩ ደግሞ ከብፁዕ አባታችን ጀምሮ ሊቃውንቱ በሙሉ እጅግ በጣም ደስተኛ ናቸው። እባካችሁ ልል ብላችሁ አመስግኑ። ለመግባ ክብርና ምስጋና ለስሙ ይሁን። መላከ ሰላም ቀሲስ ያሬድ ሁላችሁም ታውቋቸዋላችሁ። በዚሁ በከተማችን በኮለምበስ የደብረ ሰላም ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ናቸው። እንደዚሁ በወንጌል አገልግሎት ደከመኝ ሰለቸኝ ሳይሉ ረጅም ዘመን ያገለገሉ ብዙ ሕፃናቶቻችሁን ያጠመቁ እንዲሁም በሀገረ ስብከታችን ደግሞ የስብከተ ወንጌል መምሪያ ኃላፊ ሆነው
የወንጌል አገልግሎቱ እንዲሳለጥ ደከመኝ ሰለቸኝ ሳይሉ የሚያገለግሉ ጅግ በጣም የምንወዳቸው ትልቅ ወንድማችን ናቸው። ሳቸው ዴት መጥምቀ መለኮት ቅዱስ ዮሐንስ ልደታ ለማርያም ቤተክርስቲያን በከተማችን እንደዚህ ሆኖ ኔታኝቻላድርም ብለው መጥተው ሲያገለግሉ ነው ያደሩት። ወንድማዊ ፍቅራቸው ሲገልጹ ነው ያደሩትና ባካችሁ ምስጋና ነው። ለዚህ ጅለጅ ተያይዘን ተዋደንና ተፋቅረን እንድናገለግላችሁ እግዚአብሔር ይርዳ። አሜን ባሉ እግዚአብሔር። እንደቆቆ ነገር ነው ምድር ላይ ፍቅር ነው። ፍቅር ካለ ሌላው ነገር ሁሉ ምንድን ነው? ቀላ ህብረት ይመጣል፣ አንድነት ይመጣል። እጅ ለእጅ ተያይዞ መከራውን ማለፍ ይመጣል፣ ስቃዩን ማለፍ ይመጣል፣ የክርስትናውን ቁጥር ማብዛት ይመጣል፣ የአብያተ ክርስቲያናትን ማስፋት ይመጣልና በእውነት መላከ ሰላምን እጅግ በጣም እናመሰግናለን። እግዚአብሔር ያክብርልን። ሌላው ቀሲስ ወንደሰን ሁላችሁም የምታውቁት ወንድማችን ነው። ሁልጊዜ በማህሌቱ ደከመኝ ሳይል ከበሮውን ይዞ እንደ መላእክቱ ሲያሸበሽብ የምታዩት ደከመኝ ሰለቸኝ የማይል የቤተክርስቲያናችን አገልጋይ ነው። ቀሲስ ወንደሰንም እንደዚሁ ቀደም ብሎ መጥቶ ጉባኤውን፣ ዝማሬውን፣ ማህሌቱን ሲያካሄድልን ነው ያደረው እና እሱንም ልል ብላችሁ አመስግኑ። ትልቅ ሰው አልፍ ያለው በጣም ይቅርታ መላከ ሰላም፣ በእውነት በጣም ይቅርታ። እጅግ በጣም ቅን ሰው ናቸው። በጣም በጣም ወንድም ወዳጅ ናቸው። ለሰው ያላቸው ክብር በጣም ደስ የሚል አቀራረባቸው የተለየ ለአገልግሎት የተለየ ፍቅር ያላቸው ሰው ናቸው እና መላከ ሰላም ቆሞስ አባ ብርሃነ ስላሴ በከተማችን ርዕሰ አድባራት የሆነው የመጀመሪያው ይህን ሁሉ ቤተ ክርስቲያን የወለደው ደብረ ሰላም መድኃኔዓለም ቤተ ክርስቲያን አስተዳዳሪ ናቸው። እሳቸውም እንደዚሁ ከበሯቸውን ሰጥተው እንደው የጠየቅነውን የጎደለንን ነገር ሁሉ ስንጠይቅ እምቢ ሳይሉ አይሆንም ሳይሉ እረድተው በምክር ይህን ሁሉ አድርገው ይሄ ቤተ ክርስቲያን እንዲሆነው በማየታቸው በጣም ደስተኛ ናቸው። እኛም ደስ ብሎናል። ማህሌትን ሲያቀልጡት ነው ያደሩት። ቀኔውን ሲመሩ ነው የሰማችኋቸው። ሲቀድሱ ልዩ ጸጋ ያላቸው ናቸው። እንደው ዛሬ እንግዶች ከሩቅ የመጡ አሉ ተብሎ ነው እንጂ ቅዳሴውም የሳቸው ነበረ። እንደው በመካከላችን ተገኝተው ፍቅራቸው ስለገለጡልን እልል ብላችሁ አመስግኑ። አያንስም እንዴ አባት ክብርና ምስጋና ለስሙ ይሁን። ወንድዬ ይቅርታ ወንድዬ እያልን ነው የምንጠራው ከመቀራረባችን ከመዋደዳችን የተነሳ እና እንደው ስታዩት ትልቅ ሰው ይመስላል። ሽበት ቀንቀን አድርጎበታል። ምን ቀንቀን ወርሶታል እንጂ እንደው በጣም ቅን ልጅ ነው። በጣም ቅን፣ ለአገልግሎት ልዩ ፍቅር ያለው ትሁት፣ ከሁላችን ጋር ራሱን ዝቅ አድርጎ ሰውን ጮክ ብሎ የማይናገር አስቀያሚ ቃል ካንደበቱ የማይወጣ እጅግ በጣም የምንወደው ወንድማችን ነው። ቀሲስ ወንደሰን በመካከላችን ተገኝቶ ማህሌቱን ሲያደምቅልን በቅዳሴውም እንደዚሁ ሲያግዘን የቆየ ትልቅ ወንድማችን ነው። እልል ብላችሁ አመስግኑ። ልጅ ልውልን ለትልቅ ማዕረግ ያደርስን፣ ያሰብከው ደረጃ ያደርስን። ሁላችንም የምንወደው ልጅ አለው። እግዚአብሔርን ማገልገል በጣም የሚወድ እንደ ትልቅ ሰው አክት የሚያደርግ በእውነት ቃለ እግዚአብሔር ለመያዝ የሚሳሳ የሚጓጓ የሊቀ ሕሩያን ተማሪ ነው። እስኪ ልል ብላችሁ አመስግኑ። አቤት ይኸው ተነስቶስ ሰጊድ ሲያበዛ ምን ነውና አረ ልል በሉልን። እግዚአብሔር ይስጥልን። በእውነት ህፃናት ዋናው ትልቁ የቤተ ክርስቲያን መመስረት ተተኪዎችን ለማብዛት ተተኪዎችን ከፍ ለማድረግ ነው። እኛ ዛሬ አለን፣ ነገ የለን፣ እናልፋለን የእግዚአብሔር ልጆች። ስለዚህ ይህንን አምነን የሚረከብ ተተኪ የተካል መሄድ አስፈላጊ ነው። የዚህ ቤተ ክርስቲያን መመስረትም ዋናውና ትልቁ ዓላማው ህፃናትን ጨምሮ የመቅደሱ አገልጋዮች ማድረግ
ነገር ሃይማኖትን በደም እንዲያጠኑ ማድረግ አምላካቸው እግዚአብሔርን እንዲያውቁ ማድረግ ነውና ትልቁ ዓላማ በልጆች ላይ ሥራ መስራት በወጣቶች ላይ እንደዚሁ ሃይማኖትን ያስተማሩ ትንታ የሆኑ ክርስቲያኖች ጠንካራ የሆኑ ቆራቢዎች ንስሐ የሚገቡ ተሳዳቢ ሳይሆን እንደው ይሄንን ዓለም ያፈቀረ የወደደ ሳይሆን የእግዚአብሔር ተከታይ የሆነ ወጣት ጎላም ጎልማሳ ሽማግሌ ማብዛት ነው ትልቁ ዓላማችንና ይሄንን ደግሞ በቅርቡ ፕሮግራም ነድፈን ሪካሮያን ጋር ተነጋግረን ፕሮግራማችንን እናሳውቃችኋለን። ደከመን ሰለቸን ሳንል ልናገለግላችሁ በፊታችሁ ቃል እንገባለን። እግዚአብሔር ቃላችንን እንደነገረን አምላካችን እግዚአብሔር ሁላችንንም ይባርከን። አባታችሁ እንደገና የረሳነው ካለ እዚህ ስለማይታዩን ነው። ሊቀ ካህናት ዮናስ ፍቅረ በጣም የምወደው ጓደኛዬ ሳይሆን ወንድሜ ነው። እርሱ ሲያገባ የሚዜው ነኝ፣ እኔ ሳገባ ደግሞ እርሱ ሚዜ ነበረ። አሁን ደግሞ በዚሁ ባገልግሎት ዮሐንን ለያየ ሁልጊዜ በተለያየ ምክንያት እንገናኛለን። ዛሬ እጅግ በጣም ጤናው ታውቋል፣ ግን ታምሜም ቢሆን አልቀርም ብሎ የሁላችሁም ደስታ ተካፋይ ለመሆን በመካከላችን ተገኝቷል። የቨርጂኒያ ሀገረ ስብከት ስራ አስኪያጅ ነው። እንደዚሁም ደግሞ በደብረ ከርቤ ቅድስት ማርያም ቤተክርስቲያን አገልጋይ ነው። በነገረ መለኮት እጅግ በጣም ምሩቅ የተማረ ወንድማችን ነው። ስለዚህ ይህን መሙን ታግሶ አፍንጫውን አፍኖ በመካከላችን ተገኝቶ አገልግሎቱን አብሮን ስለተካፈለ እልል ብላችሁ አመስግኑ። ሊቀ ስዩማን ኢዮብ ደመቀ ይባላል። በጣም የምንወደው ወንድማችን በጣም ልዩ ነው ፍቅራችን እና እሱም እንደዚሁ ጓደኛ የሚባል አይደለም፣ የመወለድ ያህል ወንድማችን ነው። እሱም ከነርሱ ጋር አብሮ በደብረ ከርቤ ቅድስት ማርያም ቤተክርስቲያን ነው የሚያገለግለው። እጅግ በጣም ትሁት የፍቅር ሰው፣ የሰዎችን ነገር የሚያስቀድም ሁልጊዜ ከፊቱ ላይ ፈገግታ የማታጡበት እንዲያው አዝነን እሱን ስናይ የምናጽናናበት ትልቅ ወንድማችን ነውና እሱ ብዙ ነገሩን ትቶ በመካከላችን ተገኝቶ ሲያገለግለን ያደረው እልል ብላችሁ አመስግኑልን። ወንድማችን ዲያቆን ተመስገን ዘማሪ በክራር ነው የሚያገለግለን፣ በሚኒሶታ ነው የሚኖረው። እርሱም ደግሞ እንዴት ቤተክርስቲያን ለዚህ ደርሳ ስትበዛና ስትሰፋ ዝም ላለው ብሎ ክራሩን ይዞ ከነ መጋቢያ ይላፍ ቀሲስ ስንታየው ጋር አብሮ በመካከላችን ተገኝቶ ሲያብሮ ሲያገለግል ነው ያደረው። በዝማሬም የሚያገለግለን ወንድማችን ነው። እልል ብላችሁ አመስግኑ። ወንድማችን ላይክ ወንጌል ሰለሞን ይህ ሄደው ነው ውስጥ ናቸው። እኔ እኮ እያየው እያነበው ነው የምናገረው። እነሱ ከመጋረጃ ጀርባ ናቸው። ላይክ ወንጌል በጣም ወንድማችን ነው። እንደዚሁ እንዳልኳችሁ የመወለድ ያህል ማለት ነው። በሐዘኑም በደስታውም የምንገናኝ እግዚአብሔርን በማገልገል የሚቀና እጅግ በጣም ወንጌላዊ ረጅም ዘመን በአዲስ አበባ በገርጂ ጊዮርጊስ በስብከት ወንጌል ኃላፊነት ያገለገለ የነገረ መለኮት ምሁር ነው። ዛሬ እሱም በመካከላችን ተገኝቶ እጅግ በጣም በማህሌቱ ሲያገለግለን ነው ያደረው እና እልል ብላችሁ እስኪ እግዚአብሔርን አመስግኑ። እከሌ ወከሌ ሳልል እዚህ የምታዩቸውን ዲያቆናት በሙሉ አመስግኑልኝ። እግዚአብሔር ወደ በለጠ ክህነት እንዲያመጣል፣ ለቤተ መቅደሱ ተተኪዎች እንዲሆኑ፣ ወንጌላውያን እንዲሆኑ፣ ሰባኪያን እንዲሆኑ፣ ዘማሪያን እንዲሆኑ፣ ቀዳሾች እንዲሆኑ፣ ማህሌታውያን እንዲሆኑ እግዚአብሔር ያግዛቸው። አሜን በሉ። ስለዚህ ነገ በእኛ ቦታ ቆሞ የሚያገለግሉ እነሱ ናቸውና እግዚአብሔር ረጅም ዕድሜ መልካም ጤንነትን ያድላችሁ፣ ትምህርታችሁን ይግለጽላችሁ። ጎበዝ ተማሪዎች ሁኑ። እየተገኘን እንድንሸልማችሁ እጅግ በጣም ጎበዝ ተማሪዎች እንድትሆኑ እንፈልጋለን። እንዲሁ ደግሞ ከሌ ከሌ አልልም
በእውነት ትሪያችንን አክብራችሁ የዚህ ቤተ ክርስቲያን እዚህ ደረጃ መድረስ አስደስቷችሁ ብዙ ስራችሁን ትታችሁ ጊዜያችሁንና ቀናችሁን መስዋዕት አድርጋችሁ በጠዋት ገስግሳችሁ እዚህ ተገኝታችሁ በቅዳሴው ስትሳተፉ በቁርባኑ የተገኛችሁ ምእመናን ወምእመናት ሁላችሁ እዚህ ስለተገኛችሁና የዚህ አምልኮ ተካፋይ ሆናችሁ በመገኘታችሁ ባካችሁ ለራሳችሁ እግዚአብሔር ያመስግን። እናንተን አስረዘማችሁ። አይደለም ተቀባሉ ከራ እግዚአብሔር እድሜና ጤና ይስጣችሁ። በመቅደሱ አመጣችሁ በቀኔ ማህሌቱና ግኛችሁ አምላካችን እግዚአብሔር ሁላችሁንም ይርዳችሁ። ይሄ ቤተክርስቲያን እዚህ ለመድረሱ ያንዳንዳችሁ ያደረጋችሁት አስተዋጽኦ ቀላል አይደለም። ትልቅ አስተዋጽኦ ነው ያደረጋችሁልንና እንዱ በደፈናው ስማችሁን ቅዱስ ዮሐንስ የሚያውቀው እናታችን ልደታ ማርያም የምታውቀው እግዚአብሔር አምላክ ልባችሁን የሚያነበው ባደረጋችሁት በሰጣችሁት በመጸወታችሁት ነገር ሁሉ አምላካችን እግዚአብሔር ጉድለታችሁን ይሙላላችሁ። ያጣችሁትን አግኙ። የወለዳችኋቸውን እግዚአብሔር ያሳድግላችሁ። እንግዲህ ስለነበረን ጊዜ ሁሉ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ወንድሜ መንግስት አብ ደግሞ ከቨርጂኒያ ድረስ ነው የመጣው። ዩቲዩበር ነው። በጣም ብዙ ቤተክርስቲያንን በሰፊው በማስተዋወቅ የምናውቀው ወንድማችን ነው። ይሄንን መርሃ ግብር አውቆ እሱም ተገኝቶ ሰርፕራይዝ አርጎናል። እባካችሁ ለልብላችሁ አመስግኑ። መንግስታ መንግስታ ላንተ እኮ ነው ይሄን ሁሉ አንተ ነው ልብላችሁ እልልብላችሁ እግዚአብሔርን አመስግኑ። ክብርና ምስጋና ለስሙ ይሁን። በመጨረሻም ብፁዕ አባታችን በእውነት ብፁዕ አባታችን ጸሎተኛ ናቸው። መካሪ አባት ናቸው። ትግስተኛ ናቸው። እኛ ወጣቶች ነን ልጆች ነን። በምንሮጥበት መንገድ ሁሉ እንዲያድርግ በዚህ ግባ በዚህ ውጣ በማለት አባታዊ ምክራቸው የማይለየን እከሌ ወከሌ የማይሉ ሁሉን በእኩልነት የሚያዩና የሚመለከቱ ጅግ በጣም የእድሜ ባለጸጋ የቤተክርስቲያናችን አባት ናቸው። እግዚአብሔር ረጅም እድሜ መልካም ጤንነት ሰጥተውልን እንደው ዲያቆናቱን ካህናቱን ክህነትን የሰጡ አብዝተውልን አብረውን እንዲኖሩ እስኪልልብላችሁ አመስግኑ። አላህ ለሚጣፋፋስ ደስ ይበሰገን ግልግባል ወጥቻለሁ። አላህ ድሮና ድሮ አቡኑ መጡ ሲባል እግዚአብሔር ይወረደ ያለ እናቶቻችን አባቶቻችን እግራቸው የረገጠውን ሄደው በመሳለም በረከት በማግኘት የታመሙት በመፈወስ የጸሎታቸው በረከት አብሯቸው የኖረ ይሄ ከእግዚአብሔር የሚሰጥ ሰው በእጅ ምርጫ በድምጽ ምርጫ የሚያመጣው አይደለም። ጵጵስና የእግዚአብሔር ስጦታ ነውና ወደ ሀገረ ስብከታችን ከመጡበት ጊዜ አንስቶ እኛም ስንፈጥን ተው ያሉ ስንሳሳት አይሆንም ያሉ እየመከሩ እንዳባት እኛም እሳቸውን እየሰማን እንደዚሁ በመሮጥ በሚገባን ጸጋ በሚገባን አገልግሎት እየሮጥን በማገልገል ላይ የምንገኘው በእሳቸው አባታዊ ምክር ነውና ለብፁዕ አባታችን ረጅም እድሜ መልካም ጤንነትን ያንሳቸዋል ምናጣበት ዘመን ይመጣል። አይደለም ጳጳስ ዲያቆን ምናጣበት ዘመን ይመጣል። ክፉ ዘመን ይመጣል። አቅጣጫው ያሳየን ያለው ያንን ነው። ለብፁዓን አባቶቻችን ልዩ ክብር ልንሰጥ ይገባል። አምላከ ቅዱስ ዮሐንስን አመስግኑላችሁ። ታዲያ ዘመናት ያለነትን ያድልን። በእውነት እጅግ በጣም ምንወዳቸው አባታችን ናቸው። እንደዚሁ በዚሁ ቀጥለን ደግሞ አገልግሎታችን እያሳለጥን ምክራቸውን አባታዊ ትምህርታቸውን እየሰማንና እያደመጥን በጸሎታቸው እየተጠቀም ትልቅ ደረጃ እንድንደርስ አምላካችን እግዚአብሔር ይርዳን። እንግዲህ ይሄን ያህል ሰዓት የቆየነው ለምንድን ነው ካላችሁ ቁጥሩ እስኪ አገልጋዩ ስንት ነው? ከህዝቡ እኩል እኮ ነው አይደል? ዋሻው እንዴ? ከህዝቡ እንዲህ አበዛን እግዚአብሔር የተመሰገነ ይሁን። ይሄን ሁሉ ስብስብ እንዲህ ያደረገው የእግዚአብሔር ፍቅር ነውና
እግዚአብሔር ፍቅራችንን ያኖርልን ፍቅራችንን ያቆይልን ስለነበረን ጊዜ ሁሉ ስሙ ለዘላለም የተመሰገነ ይሁን። አሁን አንድ ዝማሬ አብረን እንዘምራለን ወንድማችን ዘማሪ ተመስገን ጋር ዲያቆን ዘማሪ ነው ከርሱ ጋር አብረን ዝማሬ እንዘምራለን ሁላችሁ ነቃ በሉ ነቃ